ወጣት ትንሳኤ ጸጋይ ኗሪነቱ በዲላ ከተማ ነው። ከንግድ ስራው ጎን ለጎን ከአራት ዓመት በፊት በወሰን ዶሮዎች የጀመረው እርባታ አሁን ላይ በቁጥር ከ3000 ተሻግሯል። በእርሱ የዶሮ ማርቢያ ማዕከል ውስጥ ቄብ ዶሮዎችን ጨምሮ ከ2000 በላይ እንቁላል ጣይ ዶሮዎች ይገኛሉ። ከ3000 ዶሮ በላይ አለኝ። 2000 ዶሮ እንቁላል ጣይ አለኝ። በቀን 1700 እንቁላል እናነሳለን። እነዚህን የምታያቸው ዶሮዎች ደግሞ ቄብ ዶሮዎች ናቸው። 1000 ዶሮዎች ናቸው። ዛሬ 14ኛ ሳምንታቸው ነው ከገቡ እና እነዚህም ደርሰዋል ኦልሬዲ ወደ 3000 ምናምን አግባባ ሊደርስ ነው። ምንም እንኳ ዘርፉ ጥንቃቄ የሚያስፈልገው ብሎም ትኩረት ተሰጥቶት መሰራት ያለበት መሆኑን ያመለከተው ወጣቱ ይህ ካልተተገበረ ግን ለኪሳራ የሚያጋልጥ ነው ሲል ይገልጻል። ሆኖም ይህን ለማለፍ ከግል ጥረቱ ባለፈ የከተማ አስተዳደሩ ግብርና ጽሕፈት ቤት ክትትል ሲያደርግለት እንደነበርም አንስቷል። በተለይ የዘርፉን ዘመናዊ ስርዓት መከተሌ ውጤታማ አድርጎኛል ባይ ነው። በቀን አንድ ዶሮ 80 ግራም ነው። ዛሬ 14ኛ ሳምንት 80 ግራም ነው የምመግበው። ያቺን 80 ግራም ለሶስት ጊዜ ከፍለናት ነው የምንመገበው እና ልክ እንደምታያቸውም ደግሞ ኦልሬዲ 14ኛ ሳምንት ዶሮዎች አይመስሉም። እንቁላል ሊጥሉ 2 ሳምንት 3 ሳምንት የቀራቸው ዶሮዎች ነው የሚመስሉት እና ጥሩ አያያዝ ተይዘዋል። እንደምታየውም ደግሞ ሞደርን እያደረግን ነው። ኬጅ ሲስተም ነው የምንጠቀመው። መኖ አይበክንብንም፣ ውሃ ፈሳሽ አይኖርብንም። እንቁላል ደግሞ እንቁላል ሲጥሉ ደግሞ ልክ በዛ በኩል እንደምታየው እንቁላል ቤት አላቸው። ከነሱ ጋር ምንም አይነት ንክኪ የለንም። እንቁላሉን በተገቢ ነው የምናነሳው። በገበያ ትስስሩ በኩል ምንም አይነት ችግር እንደሌለ የሚያነሳው ወጣቱ በተገቢው መንገድ የአካባቢውን ህብረተሰብ ፍላጎት ማርካት አልተቻለም። ይህን ፍላጎት ለማጣጣምና ምርቶቹን ከፍ ለማድረግ የቦታ እጥረት እንቅፋት ሆኖበታል። የገበያ ችግር የለብንም። እውነን ለመናገር በዲላ ከተማ ላይ ምንም ነገር አልተሰራም። በዚህ ዙሪያ ላይ ውስን ነን። ይህንን ነገር ያሉት የገበያ ችግር የለብንም፣ ግን የቦታ ችግር አለብን። የቦታ በጣም ችግር አለብን። ካልሽ የሚባል የሚተከል አልፋ አልፋ የሚባል መኖ አለ። እነዛ መኖዎች እንኳን እኛ በእኛ ሰርተን ማቅረብ አልቻልንም። ኦልሬዲ እንደምታየው 200 ካሬ ነው፣ በ200 ካሬ ነው የምንሰራው። ግን የበለጠ ከዚህ በላይ ቦታ ቢሰጠን ከዚህ በላይ መስራት አቅም አለ። እንደገና እንደ ድርጅት ደግሞ ማሳደግ እንፈልጋለን። የመስራት አቅማችን ገና ነው። ከዚህ በላይ መስራት እንፈልጋለን። የዶሮ እርባታ ማዕከሉ ለበርካቶች የስራ እድል የፈጠረ ነው። ቀድሞ ላይ አልባሌ ስፍራ ትውል የነበረች ነፍስም ተጠቃሚ ሆናለች። ስራም በጣም ጥቅም አለው። ያው ቤተሰባችንንም እናስተዳድራለን። ያው ለራሳችንም የሚሆነውን እናደርጋለን። በዛው በቀጣይ ደግሞ በጣም ስራው ምቹ ነው። የሚያስረች ነገር ምንም የለም። ለእኔ ለውጥ የሆነው ቁብ እየጣልኩ ነው። እድርም ይከፍላለሁ። በዛው በኩል ይትን አልሆነ ቦታ በቃ ያው በጫት ቤት በእንትን ቤት ነው ነበር ሙለው እና የለም አለባሌ ቦታ ነበር ራሴን ማሳልፈው ነበር እና ከዛ በኋላ ይህን አጋጣሚ ስራ አገኘው እና እስካሁን ድረስ 4 ዓመት እዚህ ነኝ ያለሁት እና ብዙ ነገር ጥቅም አግኝቻለሁ። እዚህ ቤት ስራ ከጀመርኩ ጊዜ ጀምሮ ባልትራርም ሆኛለሁ፣ አንድ ልጅም አባት ሆኛለሁ እና ብዙ ነገር ጥቅም አግኝቻለሁ፣ ለውጥ አለሁ። 18 ቋሚ ሰራተኞች አሉ። ኦልሬዲ እዚህ ቤት እንደምታየው 6 ሰራተኞች አሉ። ዛሬ 3 ነገ 3 የተቀያየሩ የሚገቡት እዚህ 2 ዘበኞች አሉ። ሌላም ፋርሞች አሉ እንቁላል ጣይ ያለበት እና 18 ቋሚ ሰራተኞች አሉ። የቀን ሰራተኞች ደግሞ 4 ሰራተኞች አሉ። ዓለም በዶሮ እርባታ የደረሰበትን የመጨረሻውን ጥግ መቃረብ የወጣቱ ቀጣይ ትልሙ ነው። አሁን ላይ ገጥሞኛል ያላቸውን መሰናክሎች እልባት ያገኙ እንደሆነ ትልቅ ለበርካቶችም የስራ እድል ይፈጥራል ያለውን እቅዱን እንደሚተገብርም አረጋግጧል። እውነት ለመናገር መንግስት በዚህ ዘርፍ ገብቶ ቢደግፈን ከጎናችን ቢሆን መሬት ለእርሻ ቅድም እንዳልኩ አልፎ አልፎ ያሉትን ነገር ቢረዳን ከጎናችን ቢሆን ከዚህ በላይ እንሰራለን። ራያችን ኦልሬዲ ፋርሞችን ማብዛት ነው። ትልቅ ፋርም እንዲኖረን ነው የምንፈልገው። ስንሰራም ከኢትዮጵያ ብቻ ሳይሆን ከተለያዩ ትልቅ ሀገራት ስታንዳርድ ለመጠበቅ ነው የምንሞክረው። የመኖ ኢንዱስትሪ እንዲኖረን እንፈልጋለን። መኖዎችን ማቅረብ እንፈልጋለን። ብንችል ደግሞ ወደ እንቁላል ማስፈልፈያ ብንገባ ደስ ይለናል። አቅማችንም ራያችንም ያ ነው። በፊት ሜዳ ላይ ነበረ እና አሁን ኬጅም ለውጣለው ኬጂ ነው አሁን የሚደረገው እና የተሻለ ቢያንስ የሆነ ነገር ደግሞ ከመንግስት ደግሞ ቢያደርግ የተሻለ ነገር በሰፊው ለመስራት የሰራተኛም ቁጥርም እንዲጨምር ማድረግ ይቻላል።